ሰላም ውድ ተመልካቾቼ እንደምናላችሁ። ይህ ዲቫይን ሾው ነው። ኤርትራውያን ኢትዮጵያውያን እንደምናላችሁ በእያላችሁበት። እንግዲህ ዛሬ ደግሞ ይህ እንደተለመደው በተለያዩ ጉዳዮች ላይ ያነሳ የምጫወትበትና የማወራበት በተለይም ደግሞ መንፈሳዊ ነገር ላይ ትኩረት አድርጌ የማወራበትና እንግዶችን እየጋበዝኩኝ በዚህ በስቱዲዮ የማወራበት ጊዜ ነው ማዘጋጅላችሁና ማቅረብላችሁ። ሶፎንያስ ሞላልኝ ነኝ። እንደምናላችሁ፣ ደህና ናችሁ? ዛሬ እንግዲህ እንግዶችን ይዤላችሁ ቀርብ ያለሁኝ ከኔ ጋር አብራችሁ እንድትሆኑ እጠይቃችኋለሁ። እንግዲህ በዚህ ቄስ አሉ፣ ቄስ ግርማ ዘውዴ አሉ፣ የተሃድሶ ዓለም አቀፍ አብያተ ክርስቲያናት ህብረት ፕሬዚዳንት ናቸው። እንዲሁም ደግሞ ነቢይ ፍሬው ቱፋ አለ፣ የክራይስት ላይፍ ዓለም አቀፍ ቤተ ክርስቲያን ባለራዕይና መስራች ነው። እንኳን ደህና መጣችሁ። እንዴት አላችሁ? ደህና ናችሁ ወይ? የኮቪድ-19 ቢኖርም ግን ቤተ ክርስቲያን ተከፍታለች። አንዳንድ የጸሎት ደጆች ተከፍተው እንግዲህ ህብረት እያደረግን እንደገና ድጋሚ እድል ያገኘንበት ጊዜ ነው እና እንዴት ነበረ ቆይታ? እስቲ ቄስ ካንተ ልጀምርና እንዴት ነበረ የኮሮና ጊዜ እንዴት አለፈ? የኮሮና ጊዜ እንግዲህ እንደ ጥሞና ጊዜ ነው የወሰነው። ቸርቾች ብዙ ቦታ ላይ የተዘጉበት፣ በግል የምንጸልይበት፣ እንደዚሁ ምእመናንም በስልክ በተለያየ እንደዚህ በግል የምናጽናናበት ሁኔታ ነው የነበረው። አሁን ግን ጥሩ ሆኗል። ከተጀመረ በኋላ በክፍለ ሀገርም እዚህም ያሉ እኛ በኩል እንግዲህ ጥሩ ነው፣ አገልግሎትም ጀምረናል። አሁን በኮሮና ጊዜ ሁላችን ያው በእግዚአብሔር ፊት በጥሞና እየጸለን እየጾመን ነበረ። አሁን ደግሞ እግዚአብሔር የሰጠን እድል በመጠቀም አሁን ደግሞ እያገለገልን እንገኛለን። በጣም ጥሩ። መቼም ዛሬ በተለይም ደግሞ ቄስን ከነቢይ ጋር አብሬ እዚህ እስከመጨረሻ ስቱዲዮ አንዳንድ የሚመለከቱ ተመልካቾች መቼም ምንድን ነው ነገሩ እንደሚሉ ብዬ አስባለሁ። ምክንያቱም ቄስ ብዙ ጊዜ ከነቢያቶች ጋር አትታይም፣ ህብረት አታደርግም ይባላል። ከዛም አልፎ ደግሞ ነቢያቶችን ትቃወማለህ። ነቢያቶች በእነሱን በመቃወምና በመገሰጽ ነው ብዙ የምትነሳው እና እንዴት ነው ከነብይ ጋር ዛሬ ያገኘውና በአንድ ስቱዲዮ ውስጥ ቁጭ ብላችኋልና ምንድን ነው ምክንያቱ? እንዴት ነው? እኔ የማልወደው ነብይን ሳይሆን የሐሰት ትንቢትን ነው። ከብዙ ነቢያቶች ጋር ደግሞ ህብረትም አለን። ጥሩ ጥሩ ነቢያት በትንቢት አገልግሎት በነብይነት አገልግሎት የሚያገለግሉ ጥሩ ጥሩ አገልጋዮች አሉ። ከእነሱ ጋር ህብረት አለን። አብረን ጸሎት ህብረትም አለን። እንደገና በእኛ በተሃድሶ ዓለም አቀፍ አብያተ ክርስቲያናት ህብረት ውስጥ ደግሞ አብዛኛው ነቢይና ሐዋርያ ነው። እኔ ገርሞኛል። እንዲያውም የምርጫው ቀን ስመረጥ ያው ብዙዎቹ እንግዲህ ይቃወምናል ስለሚሉ ላይ መርጡኝ ይችላሉ ብዬ ስቀርብ ብዙ ድምፅ ጠብቅ ጠቅላላ ነው የመረጠኝ። እንዴ ነቢያት ይወዱኛል ማለት ነው ወይ ጥቂት ሐሰተኞች ነው ማለት ነው የማይወዱ ወይ ስሜን የሚያጠፉ የሚለውን የተገነዘብኩበት ጊዜ ነው እና ነቢያትን ወዳለው አገልጋዮች ናቸው። ኦፊሱም በእግዚአብሔር ቃል ውስጥ ያለ እኛ የምንጠቀምበት፣ በሌላ በኩል ደግሞ ሰው የማያውቀው እኔ ነቢይ መሆኔንም አያውቅም ቄስ ስለሚባል። ስለዚህ እኔ ራሴ ነቢይ ነኝ። ትናንትም እንደዚህ አገራዊ ፕሮፌሲ አምጥቻለሁ ትንቢት። ከዚህ በፊትም እንደዚህ ተንብዬ ተፈጽሟል በሀገር ደረጃ። ስለዚህ እንግዲህ ተቃውሞ የለንም። ይሄ የተሳሳቱ ትምህርቶች የተሳሳቱ ልምምዶች ለማረም ለመቅረጽ እንጂ ተቃውሞም የለንም። ልጆቻችንም ናቸው፣ እንወዳቸዋለን። አብዛኞቹም ደግሞ ለማረም የተናገርኩባቸው ታርመው ተስተካክለው ደስ ብሎኛል። ብዙዎቹ መስመር ውስጥ ገብተዋል። እኛ ስህተቱን ከነሱ ላይ እንዲራገፍ ነው እኛም አባቶች እንደዚሁ ስላሳደጉን ለመርዳት እንጂ ከጥላቻም ወይም ከመቃወም አንጻር አይደለም። ተመልካቹም ይሄን እንዲረዳልን እፈልጋለሁ። ግን ምንድነው አንዳንድ ሰዎች ምን አሉኝ፣ የተወሰነ ጊዜ እኔም አግኝቻለሁ ከነብይ ጋር በተለይም ደግሞ የተወሰነ ጊዜዎች የማግኘት እድሉ ነበረኝ እና አንተን ከሱ ጋር ስትታይ አይ በቃ ነቢያቱን የመቃወሙን ነገር ተጸጽቶበታል፣ ወደኋላ ተመልሷል እና ይቅርታም ጠይቆ ነው ንስሐ ገብቶ ነው ወይ እንዴት ነው ድጋሚ ከእነሱ ጋር ህብረት ያደረገው ወይስ በተለያየ የሚያገናኛቸው ነገር አለ ወይ ብሎም የሚያስቡ ሰዎች ገጥመውኛል። ከነቢይ ፍሬው ጋር ከድሮ ጀምረን እንገናኛለን፣ ቆይተዋል። ግንኙነታችን ከስድስት ዓመት በፊት ነው ማለት የዛሬ ስድስት ዓመት ገደማ ላይ እንዲሁ አዳዲስ ነቢያት ተነስተው ልክ ያልሆኑትን ልክ አይደለም በምንልበትም ሰዓት አብረን ነበር። ከዛ በኋላም እንደዛው
እንጂ የተለየ ወይ በተለያይተን በቅርቡ እንደዚህ የተገናኘ ነው ነገር አይደለም። ልክ እንደሱ ለጅም ግዜ አብረን የነበረን አብረን ምንዘልይ ነብያቶች አሉ በዛ ኦፊስም ያገለግሉ ማለት ነው። ጥሩ ጥሩ ስም ያላቸው ጥሩ አገልግሎት ያላቸው። ስለዚህ ንስሐ መግባት ለሚለው ሐሰትን ከመቃወም መቼም ንስሐን ገባም ንቃወማለን። የተበላሹ ነገሮችን ከማረም አንመለስም። ከንስሐ አንጻር ደግሞ ሁሌም ንስሐ እንገባለን። በእኛ ቤተክርስቲያን እንደ መጽሐፍ ቅዱስ እምነትና እንደ ግሌም በየጊዜው ንስሐ እንገባለን። በቤተክርስቲያን ደግሞ እሁድ ስንሰበሰብ ራሱ አንዱ ከአምልኮ ስርዓታችን ውስጥ የንስሐ የሚባል አለ። እዛ ጋም ሁሌም ስለምናደርገው ንስሐ የሁሉ ጊዜ ተግባር ነው። ስለዚህ ካጠፋውም ከተሳሳትኩም ንስሐ መግባት መጽሐፍ ቅዱሳዊ ስለሆነ ችግር የለውም ማለት ነው። አይ በጣም ጥሩ። እንግዲህ አንዱኛው የእናንተንም ግንኙነት ስሰማ እንደው ቄስ ከአንተም ልምጣና በተለይም ደግሞ ከነቢይ ፍሬው ጋር እና በዚህ በክራይስት ላይፍ ኢንተርናሽናል ቸርች አማካኝነት አንዳንድ ስራዎች ለመስራት ህብረት እያደረጋችሁ እንዳለም አንድ ኢንፎርሜሽን ሰማሁኝ እና እስቲ አንተም ባለህበት ማውራት አለብኝ ብዬ ቄስ ለአንዱ ነው ለዚህ ያነሳሁት። ምክንያቱም አንድ የሆነ ሀሳብ አስባችሁ ለሁለት መቶ አገልጋዮች የሚሆን የአፓርትመንት ይሁን እንደዚህ የጋራ መኖሪያዎች ነገር ለመስራት አብራችሁ ህብረት እያደረጋችሁ እንደሆነ የሚሰማ ነገር አለና እስቲ በዚህ ዙሪያ ምንድን ነው ያለው ሀሳብ እስቲ ንገረኝ። እንኳ እሱ ባለራእዩ አይዲያውን ያመጣው እሱ ስለሆነ እሱ ቢናገርበት እና እኔ ኋላ ሀሳባችሁ እንዴት ነው ከምንድን ነው የመነጨው ምንድን ነው ወደሚለው አንዱ የግንኙነታችሁ መነሻም ስለሆነ ተብሎ ስለሚታሰብ ለዛ ነው ያንን ማነሳለን። ወደኋላም ማነሳለትም ጥያቄዎች አሉ ለሱ። የግንኙነታችን መነሻ ይሄ ሳይሆን የክራይስት ላይፍ ኢንተርናሽናል ቤተክርስቲያን የተሃድሶ ዓለም አቀፍ አብያተ ክርስቲያናት ህብረት አባል ነች። በእኛ ህብረት ውስጥ ወደ 60 ቤተ እምነቶች አሉ። ከ60ዎቹ ውስጥ አንዷ ነች። የዚች ቤተክርስቲያን መሪ ደግሞ ነብይ ፍሬው ቱፋ ነው። ነብይ ፍሬው ይሄንን ራእይ ይዞ ወደኛ መጣ ማለት ነው ወደ ህብረቱ። እና እንዲያስብ ያለው አንደኛ ምክር፣ ሁለተኛ ደግሞ በምን መንገድ ከኔ ጋር ትቆማላችሁ ምን ትሉኛላችሁ የሚል ነው። ይሄ የተቀደሰ ሐሳብ ስለሆነ ሁሉም ሊያደርገው የተገባ ነገር ግን የጥንት ቤተክርስቲያን ቀድሞ ያለችን ቤተክርስቲያን ያላስተዋለችው ነቢያቶችም አሁን በግልም የተነሱ አገልጋዮች ያላስተዋሉት ሰው ሁሉ ራሱ ላይ ሲያተኩር እሱ እንደዚህ አይነት አገልግሎት ላይ አተኩሮ መምጣቱ ለሌሎች የሚል ልብ መኖሩ የሐዋርያት ጊዜ አገልግሎት የሐዋርያት ጊዜ ልብ ስለሆነ በጣም ደስ ብሎን ተቀብለ ነው እንደ ተሃድሶ ዓለም አቀፍ አብያተ ክርስቲያናት ህብረት ተነጋገር። ከዛ በኋላ እሱንም ጠራን ሐሳቡን አካፈለን እንዲያካፍል ለኔ ነው መጀመሪያ የነገረው። ከዛ እኔ ለህብረቱ መሪዎች ነገርኩ። ህብረቱ መሪዎች ሰሙ። ለዚህም ደግሞ ይሄን ነገር የሚረዱት የሚያማክሩና እንደ በላይ ጠባቂ ብለን ኮሚቴ አቋቋምንለት ማለት ነው። በዚህ አይነት ነው አመጣጡ ሐሳቡ የመጣው ወደ ህብረቱ ነው ለማለት ነው። አዎ በጣም መልካም። ለዛ ነው እኔም እንደመነሻ አድርጌ ወደ አንተ ቄስ ማምጣት የፈለኩት። እንግዲህ ወደ ነቢይ ፍሬው ቱፋ ልምጣና እንደው ከዚህ ጋር ተያይዞ ከዚህ በምን ልብን የተነሳህበት ሁኔታ እንዴት ነው ሀሳቡን ሲያሰብከው? ምክንያቱም በዚህ ጊዜ አንደኛ አሁን ኮቪድ ነው፣ ብዙ ችግሮች የነበሩበት ወቅት ነው። ለሰዎች ለመትረፍ ቀርቶ ሰው ለራሱ መሆን ያልቻለበት ጊዜ ላይ ከምን ሀሳብ ተነስተ ነው? ለመሆኑ ለራስ ምን ያህል ቤቶች ብትሰራ ነው? ምን ያህል ቤት ቢኖር ነው ለሰዎች ቤት የመስራትና ለአገልጋዮች በተለይም ደግሞ ይህን ነገር ለማድረግ ስትነሳ ራዕዩን እንዴት ነው ይዘህ የተነሳህበት ሁኔታ እስቲ እሱን ብታነሳልኝ። ኦኬ፣ እኔ የተነሳሁት ካለኝ ነገር አንጻር ሳይሆን ከተቀበለው ራዕይ አንጻር ነው። እግዚአብሔር ውስጥ እንሞላል። ድሮ ጀምሮ ብዙ አገልጋዮች አገልግሎ ከነ ፋሚሊያቸው ሜዳ ላይ ነው የሚቀሩት። ያሳዝናል። ሳየው ልቤ በዛ ጉዳይ ላይ ልቤ ያዝን ነበረ። ረጅም ጊዜም ጸልይ ነበረ። የእግዚአብሔርን ጊዜም እየጠበቅኩ ነበርኩ። አሁን ደግሞ ጊዜ ሆነና እግዚአብሔር ለቤተክርስቲያናችን ሰፊ ቦታ ስለሰጠኝ፣ ስለዚህ ያንን ቀድሞ በውስጥ ላይ የነበረውን ያንን ራዕይ ለመፈጸም ነው እንጂ እኔ ቤቶች ብዙ ቤቶች ኖሩ አይደለም። እኔ ቤት የለኝም። ቤት ድሮ ነበረኝ ሽጬ
ቤተክርስቲያን ስተክል ገንዘብ ስላልነበረ ያለኝ ቤቴ ስለነበረ ቤቴን ሽጬ ነው የጀመርኩት ማለት ነው። እግዚአብሔር ደግሞ አላሳፈረም። አሁን ደግሞ ቦታ ሰፊ ቦታ ገዝተናል። በዚህ ቦታ ላይ ደግሞ ለ200 አገልጋዮች ሰርተን ቤተክርስቲያን ሰርታ ከቻሉ በቅናሽ ዋጋ ካልቻሉ ደግሞ በነፃም የሚቀበሉበት መንገድ እየፈላለገን እየጸለን አንዳንድ ደግሞ የሚቀርቡ ሰዎች አባቶች እያማከርኩኝ ቀስ ግርማ በጣም ማምኖም የእግዚአብሔርን ሰውን በመደገፍም የሚታወቅ ስለሆነ እሳቸውን አማከርኩት። ውስጥ ላይ እንደዚህ አይነት ራዕይ አለ። በራዕዩ መሰረት እግዚአብሔር አቅርቦትን ወደ እኔ አምጥቷል፣ ወደ ቤተክርስቲያኑ አምጥቷል። እና በዚህ ላይ ምንድነው አስተዋጽኦ የምታደርጉት? ምንድነው የምትመክሩት? ምንድነው የምትመክረኝ አልኩት። ይሄ ከእግዚአብሔር ነው፣ በርታ፣ እንጸልያለን አለ። እንጸልየን ወደ ህብረቱ ወሰደን። ህብረቱ ውስጥም ካሉ መሪዎች ጋር አንድ ላይ ሆነን አየን። እግዚአብሔርን በመተማመን ነው እንጂ ኮቪድ ቢኖርም ባይኖርም እኛ ተስፋችን እግዚአብሔር ነው። ራዕዩ የሰጠው አካል የሚያስፈልግ ነገር ሁሉ እንደሚያሟላ ተስፋ አድርገን ነው። እሺ፣ እንግዲህ ከዚህ ጋር ያነሳህልኝ ሀሳብ በጣም ጥሩ ነው። እኔም ደግሞ ቦታችሁን መጥቼ በተለይም ቦሌ ኤርፖርት አካባቢ ቦሌ ላይ በጣም ሰፊ የሆነ መሬት መጥቼ አይቻለሁኝ። የተዘጋጀ ነገሮች አሉ። ጥሩ ሀሳብ ነው ብዬ ማስባለሁ እና የሚደገፍም ነው ለእነዚህ አገልጋዮች ይህን ነገር ለማድረግ እና እንደው በተለይም የተነሳህበት ከልጅነት ጀምሮ ይሄ ራዕይ በውስጥ እንደነበረ አገልጋዮች ሲቸገሩ ማየት ፍላጎትህ እንዳልሆነ ያገለገሉ ሰዎች የተሻለ ነገር እንደሚገባቸው ከማሰብ አንጻር እንደሆነ ይገባኛል እና እንደው ይሄን ነገር ስትነሳና ስታደርገው እንዴት ነው? ነገ ላይ ምን ታስባለህ? አሁን አንዱ አገልጋይ ለአንዱ አገልጋይ የሚያስብበት ሳይሆን አንዱ አገልጋይ ተቸግሮ እንዴት ነው እኔ ግን የተሻለ ነገር እየኖርኩኝ ያንን ሰው በስሬ የማስገዛው? የአንዱ ስኬት የሌላው ውድቀት እስኪመስል ድረስ አገልጋይ ለአገልጋይ ብዙ የመግባባቱ ነገር በማይታይበት ሁኔታ አንተ እንዴት ደፍሬ እናሳብ ልታስቦ ቻልክ? እሱንም አንድ ላይ ብታነሳልኝ። ምክንያቱም አገልጋይ ከአገልጋዩን በየሚዲያው መተቻቸት፣ መነጋገር፣ የአንዱን ስብከት አንዱ መተቸት እንደዚህ መባባል ነው እንጂ ብዙ አብሮ ለመኖር እንዴት ነው አሁን 200 አገልጋይ በተለያየ አጥቢያ ሆኖ የማይግባባ አንድ ላይ ኖሮ እንዴት ይግባባል ብዬም ስለማስብ ነው። እሱንም በዛው ብታነሳልኝ። ምንድነው እኔ ከእግዚአብሔር በተቀበለው ምርት መሰረት ነው እንጂ የምሰራው እነሱ ወደፊት እንዴት ነው የምኖረው የሚል አስተዳደራዊ ነገር ጋር የተገናኘ አይደለም። እነሱ ተቻችሎ መኖር እነሱ ድርሻ ነው። እኔ ግን ከእግዚአብሔር በተቀበልኩት ራዕይ መሰረት እግዚአብሔርን በመተማመን ስራውን መቀጠል ነው ያለብኝ ብዬ አስባለሁ። የተነሳሁበት አነሳስ ማንንም ማይች ሳይሆን እግዚአብሔር ሸክሞን በነ ውስጥ ስላስቀመጠ ራዕይ በነ ውስጥ ስለነበረ የእግዚአብሔርን ድምፅ በመከተል ነው የጀመርኩት ማለት ነው። እና እግዚአብሔርን ፍቅርን የማያውቅ እግዚአብሔርን አያውቅም ነው የምለው መጽሐፍ ቅዱስ ማገር ማለት ነው። እና እኛ አገልጋይ ይቅርና ሁሉም ሰው በፍቅር እንድኖር መጽሐፍ ቅዱስ ያስተምራል። ብትችሉ ከሰው ሁሉ ጋር ተስማምታችሁ ኑሩ ይላል። ብትችሉ የማያስችል ነገር ስላለ ነው ብትችሉ ያለው። ግን ደግሞ የእግዚአብሔር ጸጋ ያስችለናል። እንግዲህ ቄስ፣ ወደ አንተ ልግባና ወደ አንተ ልመለስ እና አንዱኛው አሁን ነብዩ ወደ እናንተ ይህን ራዕይ ይዞ ሲመጣ ይህን ሀሳብ ይዞ ሲመጣ በምን አይነት መልኩ ተቀበላችሁት? እንዴትስ ነው የተረዳችሁት? ብዙዎች የማያስቡትን ነገር እሱ አስቦ ሲመጣ በዚህ እንደተደነቅና ይህ ደግሞ መልካም ነገር እንደሆነ እንደተረዳህ አይተኛል እና እንደ ማህበራችሁ፣ እንደ ህብረታችሁ፣ እንደ ተሐድሶ ዓለም አቀፍ ህብረት እንዴት ነው የተረዳችሁት? እንደ መሪም እንዴት ነው የምታስቡት? እስኪ ይህን ብታወራኝ። መጀመሪያ ሀሳቡን ሲነግረኝ ገርሞኛል። ምክንያቱም አሁን ይሄ የራሱን የሌላውን ሰው የሚቀማ የሚሰበስብ አይነት የአገልጋይ ጄኔሬሽን እንጂ ያለው ልስጥ ለሌላ ሰው የሚያስብ የለም።
ስለዚህ ያዋሪያት ትምርት ያዋሪያት ጊዜ የነበረው ትምርት እንደሱ ነው። በመካከላቸው አንድም ችግረኛ አልነበረም ይላል። እንደገና ደግሞ ሐዋርያ ጳውሎስ በጻፋቸው መልእክቶች ላይ በመካከላቸው ያሉትን ችግረኞችን አስቡ ይላል። እና ይሄ በጣም መጽሐፍ ቅዱሳዊ ነው። ቤተክርስቲያን ወንጌል መስበክ ነው ዋናው ዓላማዋ፣ መስከራ ማምጣት ነው፣ የመጡትን በጌታ ማሳደግ ነው። እንደገና ከሐሰተኛ ትምህርትና ከስተት ትምህርት፣ ከስተት አሰራር፣ ከስተት መንፈስ መጠበቅ ነው። መመስከር፣ ማሳደግ፣ መጠበቅ የቤተክርስቲያን ዋና ስራዎች ናቸው እነዚህ። ከዛ በኋላ ደግሞ በመካከላችን ደግሞ ያሉትን ድሆችን ችግረኞችን የማሰብ መጽሐፍ ቅዱሳዊ ተልእኮ ነው። እና ይሄ እንግዲህ እግዚአብሔር ነው የገለጠለት፣ እግዚአብሔር ነው የረዳው። ከዚህ ሀሳብ ጋር ሲመጣ ብዙ ሌላ ነገር ማሰብ ሲችል ይሄንን ካሰበ እግዚአብሔር ነው ያሳሰበው። ይሄን እግዚአብሔር ነው ያሳሰበ። ለአንዳንድ ሰዎች እግዚአብሔር የተለየ ራእይ ይሰጣል። የመነሻቸው የመታወቂያቸውም ጭምር ይሆናል ያ ይዘው የተነሱት ነገር ማለት ነው። እንደገና ደግሞ ለብዙ ሰዎች በረከት የሚሆኑበት የምድር ገጽ የሚቀየርበት የዘመናት አሰራር የሚቀየሩበትን አንዳንድ ሰዎች ውስጥ ያስቀምጣልና ይሄ በጣም የተቀደሰ ሀሳብ ነው። እና በጣም አስበሃል ወይ አስተውለሃል ወይ በስሜት አይደለም ወይ ብዬ ሁሉ ጠይቄዋለሁ። አይ በቃ እንደዚህ አስቤያለሁ፣ እንደዚህ እግዚአብሔር ራእይ ሰጥቶኛል አለ። ከዛ ይሄን ነገር ለህብረቱ አቅርበን የህብረቱ ሰዎችም አንደኛ ይጸልዩልሃል፣ ሁለተኛ የሚመክሩ የተሻለ ሀሳብ ያሉ ሰዎች እና የሚረዱህን ሰዎች እዛ ውስጥ ደግሞ ስላሉ እነሱ ፊት አቅርበን እንመካከራለናል። ጸለይንበት፣ ለእሱም ጸለይንለት ጠርተነው፣ ከዛ መከርን፣ ኮሚቴ አቋቋምን። የበላይ ጠባቂና አማካሪ ብለን ማለት ነው። ፕሮጀክቱን ራን የሚያደርገው እሱ ነው። ግን ይሄ በላይ ጠባቂና አማካሪው ምንድን ነው የሚያደርገው? ስለ ሁኔታውም ነገሮችን የማየት የመምከር የመጸለይ አቅጣጫውን እንዳይለቅ መስመሩን የማስጠበቅ እንደገና ደግሞ በርደኑ እሱ ብቻ ላይ እንዳይሆን ያው ብዙዎችን ሸክም ነው ተሸክመው የተነሳውና ይህን ሁሉ ወጪ መቼም ከራሱ እሱ መሬቱ አለ እግዚአብሔር ከሰጠው ከዛ ላይ እንግዲህ ሁሉንም ባይችል ፕሮጀክቱ ይቀጥላል ወደፊት 200 እዛ ቦታ ላይ ላይሆን ይችላል 200 በኋላም ደግሞ 300 400 እያለ ሊቀጥል ይችላል። እግዚአብሔር የሚያሳድገውም ራእይ ሊሆን ይችላል። ስለዚህ መርዳት የሚፈልጉ ሰዎችንም ባለሙያዎችንም መሐንዲሶችን በዚህ መሳተፍ የሚፈልጉትን ሁሉ ኢንቫይት የማድረግ ወንድማችን እንዲህ አይነት ስራ ጀምሯል። በሙያችሁ እናንተ እንደዚህ አይነት ቅዱሳንን መደገፍ የምትፈልጉ መርዳት የምትፈልጉ መሐንዲሶች፣ ኢንጂነሮች፣ ኮንትራክተሮች እንደ እውቀታችሁ በተለያየ መንገድ ሙያው ያላችሁ ብለን ኢንቫይት የምናደርግበት እንደዚህ በሚዲያ ሁሉ የሚሰሩለት ሰዎች ነው። እነዚህ ኮሚቴ ብለን ያቋቋም ነው ማለት ነው። እና ይሄንን ስናይ እንግዲህ እኛ ደስ ብሎን ነው። ይሄ ደግሞ ወደ ሌሎቹ እንኳ መጋባት አለበት። ምክንያቱም አሁን ነቢያት ተብሎ በምድራችን ላይ የተነሱበት ወቅት ላይ የዋን ማን ሊደርሺፕ ይታያል። ንብረቱ የሚሰበስቡት ሀብት ብዙዎቹ በግላቸው ስምም ያደረጉበት ሁኔታ አለ። ከድሮ ሲሰበሰብ በቤተ ክርስቲያን ስም ነው የሚቀመጠው። የድሮዋ ቤተ ክርስቲያን በራሷ አረገችና ህንፃ ትሰራለች፣ አገልጋዮችን ታስርባለች፣ ልጆቻቸው ይታረዛሉ፣ ራቁታቸውን ይሄዳሉ፣ ችግር ውስጥ ነው የነበሩት። የአሁኖቹ ያንን ችግር አይተው እንደነዛ እንዳንቸገር ብሎ ይመስለኛል ሀብትን ሁሉ በራሳቸው ስም ያደረጉት። አባቶቻችን የገጠመ ሌሎች አገልጋዮችን የገጠመ ብለው ይመስለኛል። ሁለቱም ሁለት ኤክስትሪም ነው፣ የተለያዩ ጽንፎች ናቸው። እነዚህ ጽንፎች የሚያስወግድና የጥንቷ ቤተክርስቲያንም የረሳችው ያላደረገችውን ነገር እንድታስብ የሚያደርጋት የነባሮቹ ቤተ እምነቶች ማለት ነው። አዳዲሶቹም ደግሞ ለግሌ ብቻ እኔ ብቻ ይመቸኝ፣ እኔ ብቻ ባለሀብት ልሁን፣ እኔ ብቻ ፎቅ በፎቅ ላደርግ፣ እኔ ብቻ ፕሌን ልግዛ፣ እኔ ብቻ እንደዚህ እንዳይሉ የእግዚአብሔር ስራ ተያይዘ ብቻን የማሰራው ስለሆነ ተያይዘህ የምትሄድበት ስለሆነ ይሄ የተቀደሰ ሀሳብ ነው፣ ትምህርትም የሚሆን ነው። የተርኒንግ ፖይንት የሚያመጣ የአቅጣጫ ለውጥ በአብያተ ክርስቲያናት የሚያመጣ ነው በሚል
ደስ ብሎን በሙሉ ልባችን ሱጋ ለመቆም ለማገዝ ለመደገፍ ቤተክርስቲያኒቷንም ለመደገፍ ራዩ ወደፊት እንዲፋጠን ማለት ነው። በዛ መልክ ነው እኛ የተቀበልነው። አይጥሩ እንደ ከዚህ ጋር ተያይዞ እንደ ወደ ነብይ ፍሬውም ልምጣና ምንድነው አንደኛው ነገር እነዚህን አገልግሎቶች አሁን ለ200 አገልግሎቶች እንግዲህ የመኖሪያ ቤት እንደሚሰጣቸው ወይም ደግሞ እንደሚተላለፍላቸው ያነሳና ያወሳን ያለ ነው። እንደው እዚህ ላይ እነዚህ ሰዎች እነዚህ አገልግሎቶች እነማን ናቸው? በምን መስፈርትስ ነው የሚገኙት? ከየት ነው የሚመጡት? ምክንያቱም ኢትዮጵያ ውስጥ በጣም ብዙ አገልግሎቶች ቤት እንደሌላቸው አውቃለሁ። ምንድነው አገልግሎቶች የት ነው ያሉት? አገልግሎቶች ኢትዮጵያ ውስጥ ነው ያሉት። እነኚህ ኢትዮጵያ ውስጥ ያሉ አገልግሎቶች ምናልባት እኔ የማውቃቸው ላይሆን ይችላል፣ ነገር ግን የቤተክርስቲያኑ አሰራር እንዴት ነው? ወደ አብያተ ክርስቲያናት ነው ሀሳቡን ያመጣል። እኛ ቤት ነው የምናዘጋጀን እንጂ አገልጋዮችን እኛ አይደለም የምናዘጋጀን። አገልጋዮችን መስፈርት ቤተክርስቲያን ታያወጣችን ምንድን ነው? የአገልግሎት ዘመን፣ የቤተሰብ ቁጥር፣ የህይወት ምስክርነት ያሉትን እነኝን አገልጋዮች ከየአብያተ ክርስቲያናት በነሱ በኩል ተመልምለው በነሱ በኩል አልፎ ነው መጡት። ጥሩ። ከዚህ ጋር እንደው በተያያዘ ታዲያ ቄስ፣ የእናንተ ስብረት በዚህ ላይ ምንድን ነው ያለው ኃላፊነትና ድርሻ? ለምሳሌ ቤቱ በመገንባት ላይ ሊሆን ይችላል፣ በቁሳቁስ ሊሆን ይችላል፣ በሙያ ሊሆን ይችላል፣ በገንዘብ በተለያየ ነገር። እንደዚሁም ቅዱሳኑና ደግሞ አገልጋዮች፣ ሌሎችስ አገልጋዮች ምን አይነት ኃላፊነት ይኖርባቸዋል ብላችሁ ታስባላችሁ? እንግዲህ ቅድም እንዳስረዳሁት እኛ ሚና አንደኛው መጸለይ ነው፣ በምክር መርዳት ነው። አቅም ያላቸው አገልጋዮችም እኛ ውስጥ በህብረታችን ውስጥም ያሉ ካሉ ደግሞ ኮንትሪቢዩት ማድረግ ነው፣ የአቅሙን ያህል ማለት ነው። አሁን ለምሳሌ ለአንድ ሰው ቤት ገዝታ መስጠት የማትችል ቤተክርስቲያን ግን የአቅሟን ያህል 100,000፣ 200,000፣ 50ም፣ 20ሺም፣ 50ሺም እንደሱ አይነት ኮንትሪቢዩት ልታደረግ ትችላለች ለዚህ ፕሮጀክት ማለት ነው። ፕሮጀክቱ ደግሞ የዚህ የተሃድሶ ዓለም አቀፍ አብያተ ክርስቲያናት ህብረት ውስጥ ያሉ አገልጋዮች ብቻ ስላልሆኑ የሚታቀፉበት የእኛ ብቻ አይደለም። የወንጌላውያን አብያተ ክርስቲያናት ህብረት ነባሩ ማለት ነው፣ የፔንቴኮስታል፣ የቪዥነሪ፣ አሁን ቅርብ የተቋቋሙ የፍቅር በክርስቶስ አንድነት የሚባሉ አዳዲስ ህብረቶች አሉ በካውንስሉ ውስጥ ማለት ነው፣ በኢትዮጵያ ወንጌል አማኞች ካውንስል ውስጥ። እንደዚሁም ደግሞ የቃሌዮትና የመካነ ኢየሱስ ቤተክርስቲያን አሉ። የእነዚህ ቤተክርስቲያን አባላት ቤተክርስቲያኖቹም ወይም አጥቢያዎቹ ወይም የአንዱ አጥቢያ ሽማግሌ እግዚአብሔር እንደዚህ አይነት ሸክም ሰጥቶናል፣ ለማንም አገልጋይ ይሁን በዛ መስፈርት ለመጣው አሻራችን እናኖራለን፣ ኮንትሪቢዩት እናደርጋለን የሚሉ ኮንትሪቢዩት እንዲያደርጉ ቅድም ባቋቋም ነው የበላይ ጠባቂና አማካሪ ኮሚቴ አማካይነት የማስታወቂያ ስራዎች፣ የማበረታቻ፣ የጸሎት፣ የመቀስቀሻ ፕሮግራሞች ሁሉ ይደረጉና ማስታወቂያዎች ይሰራሉ። ወደዛ አካውንት እንዲገባ ይደረጋል። ዋናው በብድርም ሊሰራ ይችላል። አሁን ገንዘብ ከነሱ ማን ነው ከየቤተ እምነቱ ወይም ከቅዱሳን ከክርስቲያኖች ስላልተገኘ አይቆምም። በባንክ ብድርም ይሰራል። እንግዲህ ራዩ ያ ፕሮጀክት ውስጥ የው ሰፊ ስለሆነ እነዚህ ነገሮች አሉ። ያ ማለት በባንክ ብድር ከሆነ እነዚህ ሰዎች እየከፈሉ ረጅም ጊዜ ሰፈር እንዲያደርጉ እንዲሰቃዩ ያደርጋቸዋል። አይሰቃዩ፣ በጣም ያገለግሉን። ምድሪቱ ላይ ዋጋ የከፈሉ ሰዎች አይሰቃዩ፣ ዋጋም አይክፈሉ፣ እኛ እናሳርፋቸው። ያለንን ያህል በግለሰብ ደረጃ 10,000፣ 20,000፣ 5,000 ኮንትሪቡት አድርገን እንቀንስላቸው ካሉ ለአንዳንዱ በነፃም ሊደርሰው የሚችልበት ሁኔታ ይኖራል ማለት ነው። እንደገና ደግሞ በትንሽ ክፍያ የሚደርስበት ሁኔታ ይኖራል ማለት ነው። የእኛ ድርሻ ያ ነው። ቅድም እንዳልነው መስፈርቱ አለ። የአገልግሎት ቆይታ ይታያል። እነዚህ ውስጥ ይሄ ፕሮግራም ውስጥ በአሁኑ ፕሮግራም በፈርስት ፌዝ፣ ሰከንድ ፌዝ፣ ሰርድ ፌዝ እየተባለ ነው የሚቀመጠው ፕሮግራሙ እና
በፈርስት ፌዝ ውስጥ እነማን ናቸው መጠቃለል ያለባቸው? ለምሳሌ ከ30 5 አመት በላይ አገልግሎት ያላቸው ሊሆኑ ይችላሉ ፈርስት ፌዝ ላይ ወይም መጀመሪያ ደረጃ ላይ። ሁለተኛ ደረጃ ላይ ደግሞ ከ30 አመት በላይ አገልግሎት ያላቸው ተብሎ ሊቀመጥ ይችላል። አንዱ መስፈርት እድሜ ነው ብለናል የቆይታ። ያ ብቻ ሳይሆን እንደገና የቤተሰቡ ሁኔታ ደግሞ ይታያል። ብዙ ቤተሰብ አለ ወይስ የለውም ያ ሰው በሚለው መስፈርት ነው አብያተ ክርስቲያናት ሆኑ ቤተ እምነቶች እነዚህን ሰዎች ሰሌክት ወይም መርጠው የሚሰጡት። ሌላው የአቅሙ ሁኔታ፣ አቅሙ እንዴት ነው? ክራይ ከፍሎ መኖር ይችላል አይችልም? በጣም ጉዳት ውስጥ አለ ወይስ እንትን ነው ራሱን የሚችል ነው የሚለው ነገር ይታያል። ሌላው ምስክርነት፣ ቤተ እምነቱ ነው ምስክርነት የሚሰጠውና በዛው በኩል በአብያተ ክርስቲያናት በኩልም ቢሄድ ያንን ቤተ እምነቱ የሰው በጣም ብዙ አመት ያገለገለ ነው የደከመ ነው ተብሎ ምስክርነት ይሰጣል። እና እነዚህ ነገሮች ላይ የመርዳት ቅዱሳንን የማስተባበር ኮንትራክተሮች፣ ባለሀብቶች ይህን ነገር የሚሰሩ መሐንዲሶች በጉልበት በአቅም በእውቀት ያንን የሚሰጡ ሰዎችን መጋበዝ ስራ በሚዲያ ላይም በተለያየ መንገድ ያንን የማመቻቸት ለዛ ፕሮግራም ያንን ነው እንግዲህ እኛ እንደ ህብረት የምናደርገው። አዎ ጥሩ። እንደው ነብዩ ወደ አንተ ልምጣና ጥያቄን ይዤ ይህንን ለ200 አገልጋዮች መቼም የሚሰራውን ፕሮጀክት በወጪ ደረጃ በጣም ብዙ ወጪዎች እንደሚኖሩት የታወቀ ነው። በተለይም ደግሞ አሁን ግንባታ የማይደፈርበት ጊዜ ነው፣ ብዙ ነገሮች የተወደዱበት ዋጋቸው የጨመረበት ጊዜ ነው። እንደዚህ በቀላል የሚቀመስ አይደለም። እንደው ይህንን ወጪ ታዲያ ማን ነው የሚሸፍነው? በምን አይነት ሁኔታ ነው ነው ፈረንጆችም አሉበት የሚባለም ነገር ሰማሁኝ። እና ፈረንጆች ናቸው እውነት የሚገነቡት ወይስ እንዴት ነው? መቼም በአንድ ኢትዮጵያዊ ነብይ የሚደፈር የማይመስል ነገር ነው ይሄ ሀሳብ። እና እንደው ከዚህ ጋር ተያይዞ ውስጥ ይችን ትንሽ ምላሽ መሰጠልኝ ደስ ይለኛል። ረእም የሰጠ አካል አለ፣ እግዚአብሔር ማለት ነው። ሁለተኛ የእግዚአብሔር ህዝብ ማለት እነሱ እንጂ ከነጮች ጋር በተገናኘ አዎ። አይ አንዳንድ ጊዜ በተለይም ይሄ ቤተክርስቲያን የሚሰራ ነገር ቤተክርስቲያን የምታደርገው አገልጋዮች የሚያደርጉት ነገር እንደዚህ ከበድ ያለ ነገር ሲሆን አሀ ይሄማ ከኋላ ፈረንጅ ነገር ቢኖር ነው እንጂ መቼም በአንድ ኢትዮጵያዊ የሚደፈር አይደለም ተብሎ ይታሰባል። እና እንደው ከዚህ ጋርም እንደው ትንሽ በደንብ አብራርተህ ብትመልስልኝ ደስ ይለኛል። እኛ እንግዲህ ያው ክርስትና ራሱ የእምነት ነው አይደለም? በእምነት ነው የጀመረው። አሁንም በእምነት ነው፣ ራዩንም በእምነት ነው የተቀበለን፣ ስራውንም በእምነት ነው የምንሰራ። እግዚአብሔር ነጮችን ካመጣ አሜን ብለን እንቀበላለን። ተቋሙ የለኝም። እግዚአብሔር ደግሞ አበሻዎችን ካስነሳ አሜን ብለን እንቀበላለን። አሁን እኔ እንዳስነሳ ማለት ነው። እግዚአብሔር ደግሞ ሰዎችን እንደሚያስነሳ ከመቶ መቶ እርግጠኛ ነኝ። ምክንያቱም ራዩ የሰጠው እግዚአብሔር ስለሆነ የብዙኑ እንባ እግዚአብሔር ሊያብስ የብዙኑ ችግር እግዚአብሔር አይቶ ማለት ነው። ምክንያቱም አይተ ከሆን ከአገልጋይ ልጆች አብዛኛው ጊዜ በተለያየ የማይሆኑ ቦታ ውስጥ ታገኛቸዋለን። ለምንድን ነው እንደዚህ ሆናችሁ ብለን ስንጠይቅ አሁን ስልንግ ስናደርግ እንደ አባተ ከመሆንማ ይሄ ይሻለኛል ነው ምሉት። አባተ 40 ዓመት አገልግሎ ይኸው ሜዳ ላይ ወርቋል። ዘበኝነት እንኳን ገብቶ ምን ለመስራት ጥበቃ ሰራተኛ ሆነ እንኳን ለመስራት እድሜ ሆኗል። ቤት የለውም፣ ገንዘብ የለውም። ነገር ግን እኛን ደግሞ ወልደዋል፣ ከእሱ ተወልደናል፣ ምን ብላ ምን ጠጣ ነገር አተናል በማለት ከክርስትና ህይወታቸውን ሰቀር ይወጡ ነው የሚገኙት ብዙዎቹ ማለት ነው፣ ብዙ አገልጋይ ልጆች። ያ ስለሆነ በዚህ ጉዳይ ላይ እነሱ ስለምጸልዩ እግዚአብሔር ራእይ ሰጡኛል። እግዚአብሔር ራእዩን ሲሰጥ ራእዩን ደግሞ ይዞ የሚሮጡ ሰዎች ራእዩን የሚያስፈጽሙ ሰዎችን እግዚአብሔር አዘጋጅቷል እንጂ አሁን ለጊዜው እንግዲህ የሰማው ነገር የለም። ግን እግዚአብሔር አሁን ያሰመኛል አስባለሁ። አዎ ከዚህ ጋር ተያይዞ እንደው በጊዜ ገደብ ደረጃ ምን ያህል ነው ያቀዳችሁት ጊዜ አለ? በዚህ ጊዜ ነው በዚህ ገደብ ነው ብላችሁ የምታስቡት ነገር አለ? እንግዲህ እኛ የመሰረተ ድንጋዩን ጥለናል። በቅርብ ቀናት ውስጥ ቁፋሮ እንጀምራለን። እግዚአብሔርን ተማምነን እኛ ያስበን በሶስት ዓመት ውስጥ የመጀመሪያውን ፌዝ
ወይ የመጀመሪያ ዙሩን እንትን ለማድረግ ለማስረከብ እቅዳችን ያለ እግዚአብሔር በመተማመን ማለት ነው። አሁን ያቀማችን ገንዘብ ነው አይደለም፣ እንድንወራ አይደለም፣ ግን እግዚአብሔር ስላለን ነው። አዎ በጣም ጥሩ። እንግዲህ በእንግዲህ ቄስ ደግሞ ከዚህ ጋር ተያይዞ ማነሳለ ነገር ይሄንን ሐሳብ ወይም ከንግግር ባለፈ ይሄ ራይ እንዴት ነው ለተጠቃሚዎች ወይም ለአገልጋዮቹ ተሰርቶ ስለመተላለፉ ምን ያህል እርግጠኛ ናችሁ? ያረጋግጣችሁበት መንገድ አለ ወይ? የእናንተ ህብረት ኃላፊነቱና ድርሻው ምንድን ነው? እስከ ምን ድረስ ነው የሚሆነው? ምክንያቱም አንዳንድ ጊዜ አንዳንድ ነገሮች በንግግር ደረጃ ብቻ እንዳይቀሩ ህብረቱ ለዛ ነገር ምን ያህል ትኩረት ሰጥቶ ነው እየሰራ ያለው? ኃላፊነታችሁስ ምንድን ነው ብላችሁ ነው የምታስቡት? ቅድም ወንድሜ ነቢይ ፍሬው እንዳለው የእኛ ስራ በእምነት ነው። እናምናለን መንገድ ላይ እንደማይቀር እንደሚሆን እንደሚሳካ እናምናለን። አምነን ደግሞ ያመንነውን እንናገራለን። የተናገርነው ደግሞ ስጋ እንዲለብስ መሬት ላይ እንዲወርድ እና እንዲታይ ጥረቶችን እናደርጋለን። አንደኛው ጥረታችን እንደነገርኩ ይሄ የበላይ ጠባቂና አማካሪ ወይም ፋሲሊቴተርስ አይነት የሚሆኑ ሰዎችን ኮሚቴ አቋቁመናል። የተለያዩ ኮሚቴዎች ወደፊት ሊቋቋሙ ይችላሉ። በዚህ ዙሪያ ከሙያ አንጻር በዚህ ዙሪያ ላይ ሙያ ያላቸው የተለያዩ ሰዎችን ጥሪ አድርገን በሚዲያ አንዱም ይሄ ነው። በዚሁ ሚዲያ አማካኝነት ጥሪ እናቀርባለን። ይሄ ራዕይ የገባችሁ ደስ ያላችሁ፣ እንደ ሪል ስቴት ነገር ነው የሚሰራው። የሚቆም ነገር አይደለም። በጣም እየሰፋ ሂዶ ትልቅ ችግር ሊፈታ ይችላል። ከክርስቲያኑ ከአገልጋዮችም ወደ ሌሎች ማህበረሰብም የሚሻገርበት ሁኔታ ሊፈጠር ይችላል። ሰፋ ተደርጎ በባለሙያ ከተያዘና ያንንም ኮሚቴ በማቋቋም አብያተ ክርስቲያናት ህብረቶች አሉ በማስተባበር ይሄን አይዲያ ወደ ካውንስልም አቅርበን በሀሳብም በሌላም እንዲረዱን በማድረግ እንደዚህ አይነት ስራዎችን ለመስራትና ራዕዩ ወይም ሀሳቡ በሀሳብ ደረጃ ብቻ እንዳይቀር ጥረት የማድረግ እና ስራውን የማፋጠን እንግዲህ ሀሳብ ይዘናል። ያንን ሸክም ወስደን ለመስራት ቃል ገብተናል ማለት ነው። የመጀመሪያው አሁን ወደ ስራ የተገባ ነገር የለም፣ ገና ነው። ግን አይዲያው ይሄ ነው ሀሳቡ። በጣም ጥሩ። ከዚህ ጋር ተያይዞ እንግዲህ ደግሞ ነቢይ፣ ምንድን ነው አሁን መንግስት በዚህ ጊዜ በተለይም ከቅርብ ዓመት ሀብቶች ወዲህ መንግስት ለዜጎች የመኖሪያ ቤቶችን በተለይም የጋራ መኖሪያ ቤቶችን እነዚህ ኮንዶሚኒየሞችን እያዘጋጀ ለመስጠት በተለይም ደግሞ አሁን በቅርብ ጊዜ ደግሞ እንደሰማ ነው ሰዎች በአቅማቸው ደረጃ እየተደራጁ መኖሪያ ቤቶች እንዲገነቡ ሰዎች መኖሪያ እንዲኖራቸው ከዚህ ከመኖሪያ ከኪራይ ጋር በተያያዘ ብዙ ጭንቀቶች ስላሉ ያንን ለመቅረፍ ብዙ መንገዶችን እየተሄደ ያለበት ሁኔታ አለ መንግስትና፣ እንደው ከዚህ ጋር ተያይዞ መቼም አንተም ለእነዚህ ለ200 ሰዎች አገልጋዮችም ቢሆኑ ኢትዮጵያውያን ናቸው፣ ዜጎች ናቸው እና ለእነዚህ ሰዎች ይህን ነገር ወደ ማድረጉ ስትነሳሳ እንደው መንግስትስ በምን ያህል መልኩ ነው አንተን ሊያግዝህ ሊረዳ እንደው ይህንስ ነገር ወደዛ የወሰድክበት ሁኔታዎች አሉ ወይ? ከመንግስት ጋር የተያያዘስ የሚያግዝህ ነገር አለ ወይ? ያው እንግዲህ መንግስት ያው እንግዲህ ለዜጎች ያስባል፣ የዜጎች ነገር ግድም ይላል እና በእኛ በኩል አሁን ወደ መንግስት ያደረሰን ነገር የለም። ግን እምነቴ ምንድን ነው ሶሻል ክቡር ጠቅላይ ሚኒስትር ዶክተር አብይ መልካም ነገር በማድረግ የሚታወቅ ሰው ሰዎችን ማለት ልማት እንዲኖር ሰዎች እርስ በርስ ተያይዞ እንዲሰራ ድጋፍ በማድረግ ይታወቃል። ድጋፍ ያደርጋሉ ብዬ አስባለሁ። አዎ፣ በዚህ በእናንተ ስራ ላይ ከመንግስት እንዴት ነው የእናንተስ ፍላጎት ምንድን ነው የሚለውን ነገር በዛው እንድታስረዳኝ ነው። እኛ አሁን ከመንግስት የምንፈልገውን ነገር ምንድን ነው? መንግስት አሁን ስራው እንዳይዘገይ ስራው እንዲፈጠር፣ ለምሳሌ ተገዝቶ የሚመጡ እቃዎች ይኖራሉ ከቀረጥ ጋር የተገናኘ ከአንዳንድ ከቦታ አንጻር አንዳንድ ነገሮች ከመንግስትም እኛ
የምንጠብቅ ነገሮች አሉ። መንግስት ደግሞ ይረዳል ብለን ተስፋ እናደርጋለን። ቆንጆ እንደው ይሄ ራዩ እንደው የእውነት የሚሳካ ከሆነና የሚተላለፍ ከሆነ እንደው ቁጥሩን የማሳደግ ከፍ የማድረግ አላማ አላችሁ? እንዴት ነው እስቲ በዚህ ላይ ቄስም ነብይም ብትመልሱልኝ ደስ ይለኛል። ወደፊት እግዚአብሔር ብረዳ ሁሉም ክልሎች ላይ መስራት እንፈልጋለን። ለአገልጋዮች ማለት ነው መስራት እንፈልጋለን። እየጸለይን እናያለን። አሁን በዚህ ላይ ነው ፎከስ ያደረገን እንጂ እቅዱ ለወደፊት ሁሉም ክልሎች ላይ መስራት እንፈልጋለን። እንግዲህ ያው ቅድም መንግስት ያነሳው መንግስት የሚለው መንግስት መደገፍ አለበት። ምክንያቱም በመንግስት ፕሮጀክትም ይሰራ፣ ሰዎችም በደግላቸው ተደራጅተው ገንዘብ አዋጥተው ይስሩ ብለው ክብርት ከንቲባዋ ወይዘሮ አዳነች አቤቤ ባለፈውም አስተዋውቀዋል። በዛ መንገድም ይሰራ። ዋናው የዜጎችን ችግር መፍታት ነው። ይሄ አካል ደግሞ ይሄ የሃይማኖት ተቋም እንዳውም የሃይማኖት ተቋም ገንዘቦች ከሚቀመጡ ልማት ቢሰሩ መንግስት ይወዳል። አሁን እኛ ምንድን ነው አንደኛ አንድ ቤተ እምነት ውስጥ ያለች ገንዘብ ናት እች፣ የሁሉም የእምነት ተቋም አይደለም። ከዛ አልፎ ደግሞ የተወሰነ ህብረት ከካውንስሉ መላው የተወሰነ አንድ ህብረት ነው ደግሞ ከዚህ ጋር ደግፋለሁ ብሎ ቆሞ እያለ ሌሎችም ህብረቶች፣ ሌሎች ቤተ እምነቶች፣ ካውንስሉ በሙሉ ለእንደዚህ አይነት ፕሮጀክት ድጋፍ የመስጠት ግዴታ አለበት። እንደገና ደግሞ ፍላጎትም ሊያድርበት ይገባል። መንግስት ደግሞ እነዚህ አይነት ነገሮች እንዳይተጓጎሉ አሁን ለምሳሌ እቺ ቦታ ላይ 200 ቤቶችን ማስቀመጥ አይቻልም። ሌላ ተጨማሪ መሬት ያስፈልጋል። ለዛ የአዲስ አበባ መስተዳደር ቢሰጥ ልክ ለሌሎች ዜጎች ተደራጅተው እንደሚሰጡ ለዚህ ቢሰጥ አንድ ነገር ነው። ምክንያቱም እነሱ በሚሉት መንገድ ተደራጅቶ ገንዘብ አዋጥቶ መስራት የማይችል ዜጋ ደግሞ አለ። እርዳታ ድጋፍ የሚፈልግ ዜጋ አለ። ያ ዜጋ ደግሞ በዚህ በኩል ትውልድ የሚቀርጽ ነው፣ የሚያስተምር ነው፣ አገልጋይ ነው፣ ሞዴል ሊሆን የሚችል ነው። ይሄ ሞዴል ሊሆን የሚችል የእሱ ልጆች ሲጎዱ እሱም ደግሞ ቆሞ የሚያስተምራቸው ሰዎች ሁሉ ፊት ውጤታማ ሳይሆን ሲቀር በዚህ በኩል እንደገና ትውልዱ ላይ ሌላ ጫና ነው የሚፈጥረው ዞሮ ዞሮ በሌላ መንገድና እንደሱ እንዳይሆን ያግዛል። ይሄ እንደው አንዱን ቤት ስንሰራ ሁሉም ቤት በየቦታው ሲሰራ አገር እየተሰራ ይሄዳል። ስለዚህ መንግስትም በዚህ በኩል ሊቆም ይገባል ነው። ይሄ ደግሞ እውነት ወደ ተግባራዊነት መጥቶ ይቀጥላል ወይ ላልከው፣ ይቀጥላል። ማንኛውም ስራ እንዲህ ነው የተጀመረው። አንድ ጊዜ ዶክተር መሰለ ሲዲሲ አሁን የሚሰሩ ሰውዬ ሲመሰክሩልኝ እንዴት እንደተነሱ ነገሩኝ። እና ምናልባት ከሳቸው ፈቃድ ውጭ የነገሩኝን ሁሉ መናገር ባይኖርብኝም ከትንሽ ነገር ነው ተነስተን ወደዛ ደረጃ የደረስ ነው ብሎ ነው የመሰከሩልኝ። እና ከትንሽ ደረጃ መጀመሪያ አይዲያ ነው የሚመጣው፣ ከዛ ትንሽ ሪሶርስ ነው የሚመጣው፣ ከዛ እየተጨመረ ይሄድና የብዙ ሰው ችግር ሊፈታ ይችላል ማለት ነው። እና ሊቀጥል ይችላል፣ ከ200 በላይም ሊሄድ ይችላል። ሌላው ይሄ ለአዲስ አበባ ከተማ ውስጥ ላሉት ብቻ ነው አሁን ወንድማችን ያመጣው ራይ። አሁን እሱ እንዳለው ደግሞ ወደ ክልሎች፣ ወደ ሌሎች ቦታዎች እንደየንትኑ ይወርዳል ማለት ነው። ዶክተር አብይም እኮ መጀመሪያ ወደ ስልጣን እንደመጣ አይታችሁ እንደሆነ በሚዲያ ላይ ተለቋል። የአንዲት ደካማ እናት ቤት በዶማ እያፈረሱ ሲሰሩ ነው የመጀመሪያው። የደከሙትን ቤት የሌላቸውን ቤት እንሰራለን ነው እንዳውም የእሳቸው ራዕይ ነው ይሄና፣ በጣም መደገፍ አለባቸው። ሌላው ወይዘሮ አዳነች አቤቤ ከንቲባዋ ወደ ስልጣን ሲመጡ የመጀመሪያው ያደረጉት ልክ ዶክተር አብይ እንዳደረጉት የአንዲት አቅመ ደካማ ቤት አፍርሶ በመስራት ነው የመጀመሪያ ሳምንት እንትናቸው ላይ የነበረውና፣ ለድሆች የቆምንነን ችግር ፈቺንን ማለት ነው ይሄ። ስለዚህ እነሱ ያሉትን በትልቁ እየፈታን ነው፣ ለአንድ ነው ያሳዩን፣ ግን የብዙ ሰዎችን ፈተው ሊሆን ይችላል የአቅመ ደካሞችን እና በዚህም በኩል እንፍታ፣ ራዕያችሁን ከግብ እናድርስ ማለትም ስለሆነ የዜጋንም ችግር መፍታት ስለሆነ መንግስት በጣም በዚህ ጉዳይ ላይ ትኩረት ሰጥቶ እንዳውም ድጋፍ ሊሰጥ ይገባል። እንዳውም ጠርቶ ደስ ብሎናል እና ይሄን ሀሳብ
እንደግፋቸዋለን በርቱ እንዳይቋረጥ ያላችሁት መንገድ ላይ እንዳይቀር ምናምን ብሎ መክፋት ነው ያለበት ባይነኝ ነኝ። አዎ ከዚህ ጋር ተያይዞ ምን መሰለቀሰ አንደኛው እንደው አንተ እንደቀደም አገልጋይና በብዙ ህብረቶች ውስጥ እንዳሳለፈና አሁንም ደግሞ የታድሶ ዓለም አቀፍ አብያተ ክርስቲያናት ህብረት መሪ እንደመሆነና ፕሬዝዳንት እንደመሆነ መጣን እንደው ከዚህ ጋር ተያይዞ ሌሎች አብያተ ክርስቲያናት ሌሎች ህብረቶች ሌሎች አቅም ያላቸው አገልጋዮች ወደዚህ እሳቤ ወደዚህ አመለካከት እንዲመጡ እንዴት ነው ሊመጡስ የሚችሉትስ ምን አይነት ሁኔታዎች ይኖራሉ ብለ ታስባለ? ይሄንስ በምን አይነት ልብ ይቀበሉታል ብለ ታምናለህ አንተ? እንግዲህ ይሄንን በደስታ ነው መቀበል ያለባቸው። አንዱ ደስታ ይሁን በመቀበል የምታገኘው ደስታ አለ፣ በመስጠት የምታገኘው ደስታ አለ። ሁለቱም የደስታ አይነቶች ይለያያሉ። በመቀበል የምታገኘው ደስታ ከሰው በመስጠት በመቀበል የምታገኘው ደስታ ሌላ ነው። ደስ ይላል ሰው ሲጦታ ሲሰጥ፣ አንተ ደግሞ ለሌላ ሰው ስትሰጥም እንደገና ደስ ይላል። መጽሐፍ ቅዱስም ደግሞ ይላል ከሚቀበል ይልቅ የሚሰጥ ብዙ ነው ይላል። ስለዚህ ከብጽዕናም ጋር ነው የተያዘው። ብጽዕና ከጽድቅ ጋር የተገናኘ ነገር ነው ይሄና፣ የጽድቅ ፍሬ ነው ማለት ነው። ብጽዕና ስትጸድቅ ስትድን የምታፈራው ፍሬ አለ። ብርቱካን ስትተክል ሎሚ አያፈራም፣ ወይም ደግሞ ማንጎ አያፈራም። ፍሬ ብርቱካን ነው የሚሆነው ማለት ነው። ልክ እንደዚሁ ስትድን አምኜ ድኛለሁ ብለህ ካሰብክ ወይም ደግሞ እኔ ዳንኩ ሰው ነኝ ካልክ ፍሬ ማፍራት አለብህ። ፍሬ መልካም ነገር ነው። መልካም ነገር ደግሞ ለሌላ ሰው ማሰብ ነው። ስለዚህ ሌሎች አገልጋዮች በሙሉ ሌሎች ቤተ እምነቶችም ህብረቶችም ከዚህ በፊት ራእይ ያልመጣላችሁ ወደዚህ ራእይ መግባት አለባችሁ የሚል ጥሪ ነው እኔ የማቀርበው። አንደኛ ራሳችሁ በተመሳሳይ ሁኔታ ይቻላል። አሁን ወንድማችን እንዳመጣው ራእይ ማድረግ ይችላሉ እነሱ። ሁለተኛ ደግሞ ምን ማድረግ ይችላሉ? አይ እኛ ያ ሁሉ በርደን ውስጥ አንገባም ራእዩ የኛ አይደለም ካሉ ደግሞ እዚህኛው ራእይ ላይ ኮንትሪቢዩት ማድረግ ይችላሉ። እዚህ ላይ አስተዋጽኦአቸውን ማበርከት ይችላሉ። ይሄ ደግሞ በእንትን መልኩ ኢቫሉዌት ተደርጎ ተገምግሞ ሞኒተር እየተደረገ በትክክል ስራ ላይ እንዲውል ደግሞ የራሱ አካሄድ አለው። ኦዲተሮች አሉ፣ እነዚህ በላይ ጠባቂዎች የተባሉት ሰዎች አሉ ኮንትሮል የሚያደርጉ ወደዛ እንዲሄድ። በየጊዜው ደግሞ ሪፖርት ይደረጋል። በተለይ በዚህ ውስጥ አስተዋጽኦ ለሚያበረክቱ ሰዎች አስተዋጽኦ የሚደረግባቸው መካኒዝሞች፣ ሲስተሞች ይኖራሉ። አንደኛ በቀጥታ እዚህ አዲስ አበባ ውስጥ ካሉ በመጥራት፣ እዚህ ከሌሉ ደግሞ እዚህ ተሰብስበው ሪፖርት የተሰማው ሪፖርት የፕሮግሬሱ ወይም የቱ ጋር እንደደረሰ ላሉት ሪፖርት በሚደረግበት ጊዜ ለነዛ ደግሞ አሁን ቴክኖሎጂው ሰፊ ነው፣ በዙም በለው ወይም በስካይፒ በለው ቁጭ ብለው እዛ የሚከታተሉበት፣ አይ አንከታተልም እኛ ቪዲዮውን ስታስቀምጡልን በተመቸን ጊዜ ከፍተን እናያለን ቢሉ ውጭ ሀገርም የሚኖሩት ኮንትሪቢዩት ያደረጉ ሰዎች ያንን ሪፖርት ያገኛሉ። ጥያቄ ማቅረብ ከፈለጉ በዛው ያቀርባሉ፣ በዛው መልስ ይሰጣል። የሚስተካከል ነገር ካለ አስተያየታቸውን ይሰጣሉ፣ እዛ ላይ ይስተካከላል። ወይ ደግሞ አፋጥኖ አልተጣደፈም ይሄ ነገር አዘገያችሁም ካሉ ምክንያቱ እንዴት እንደሚፋጠንበትም ያስቀምጣሉ፣ ለምን እንደዘገየም ይነገራቸዋል። በእንደዛ አይነት እየተደረገ ጥሩ ስራ መስራት ይቻላል። ተጨባጭ የሆነ ነገር እዚህ ምድራችን ላይ ማምጣት ማውረድ ይቻላል ማለት ነው። ጥሩ ተመልካቾቼ፣ ይህ ዲቫይን ሾው ነው። ከቄስ ግርማ ዘውዱ ጋርና እንዲሁም ደግሞ ከነቢይ ፍሬው ጋር ነው ያለሁትኝ። ደግሞ የተወሰነ ቆይታ ደግሞ ስጄ ተመልሼ እመጣለሁኝ። እስከዛው አሁን ያለውን የተነበረን ጨዋታችንን እያሰባችሁ እንድትቆዩ ፈልጋለሁ። አዘጋጅቼ የማቀርብላችሁ ሶፎንያስ ሞላልኝ ነኝ። እንደምናላችሁ፣ ደህና ናቸው ኢትዮጵያውያን ኤርትራውያን? ከአፍታ ቆይታ በኋላ ደግሞ ተመልሼ እመጣለሁ። እስከዛው ደግሞ ጠብቁ።